thank yeah. you በስመ ወልድ ወመንፈስ ቅዱስ አህዱ አምላክ አሜን አድማጭ ተመልካቾቻችን ይህ ከኢትዮጵያ ኦርቶዶክስ ተዋዶ ቤተክርስቲያን ቴሌቪዥን ስርጭት ተዘጋጅቶ የቀረበላችሁ እቅበት እምነት የተሰኘው መራግብራችን ነው ባለፉት ሳምንታት ራስን የመስበክ አላማና ምክንያትን ከልዩ ልዩ መምራን ጋር መርሃ ግብራትን ዘመቅዳዋችን ይታወቃል የዚያን ቀጣይ ክፍል ይዘን ቀርበናል ቆይታችሁ ከኛ ጋር እንዲሁም በታላቅ አክብሮት እንጋብዛለን ንግዶቻችን ራሳችሁን ለአድማጭ ተመልካች አስተዋውቁልን እኔ መምህር ቀሲስ ሱራፌል ይባላለሁ መታሰቢያ ድምስ ይባላሉ መልካም ቀሲስ ሱራፌል አሰፋ በወንጌል አገልግሎት ላይ ወደ 3 አመት ዓመት ገደማ መምህር መታሰቢያም እንደዚ ያልተናነሰ ወደ 3ላ ዓመት ከልጅነት ጀምሮ ወንጌልን በማስተማር ያሉ አገልጋይ ነወት ሰሞኑን ስናነሳቸው የነበሩ ጉዳዮች ምንድናቸው በዚህ በህክምናው ዓለም ላይ አንድ ጊዜ በዜና ሲነገር ምን መድኃኒት ሳይሆኑ መድኃኒት መስለው በህዝብ መሀል እየተሰራጩ ያሉ የውሸት መድኃኒቶች አሉ ብሎ ዜና ተሰራ በኮንትሮባንድ የሚገቡ አሁንም ስናይ ደግሞ ወንጌል እየሰበኩ ወንጌል እያስተማሩ ያሉ መስለው ህይወትን የማይለውጥ ሰውን ወደ ክርስቲያን የማያቀርብ ሰባካያን በስተዋል እነዚህ ሰዎች ምንድን ነው ከወንጌል አገልግሎት ከቀኖና ቤተክርስቲያን ከህገ ቤተክርስቲያን ከእግዚአብሔር ትእዛዝ ከስርዓት ለማፈንገጥ ምክንያታቸው ምንድን ነው አልበኝነት የሰፈነበት ቅድሚያ ልንዲ ያለ ወቅታዊ ጉዳይ የበኩሌን አስተዋጽኦ እንዳደርግ ቤተ ክርስቲያን ይህንን እድል ስለሰጠችኝ ምስጋን ያቀርባለሁኝ ያው እንደተባለው ከነገሩ አሳሳቢነትና የዋሊደር መባሉ ነገሩን የበለጠ ስር እንዲሰድ ና ሌላውንም ወደ ጥፋት የሚያደርስ ከመሆኑ አንጻር በትክክል ወቅቱን የጠበቀ ነው እና በዋናነት እንደተነሳው ሀሳብ ጥቂት ነገሮችን ለማየት እንሞክራለን የዚህ ዘመን አገልግሎት አገልጋይና ችግር እና መፍትሄ ነው በዚህ ጉባኤ ላይ እግዚአብሔር ብረዳን ለመዳሰስ ሀሳቦችን ለመለዋወጥ የምንሞክረው መጀመሪያ ቀጥታ ወደ ጉዳዩ ከመግባታችን በፊት በተለይ አሁን እንዲታይ እንዲዳሰስ የተፈለገው ጉዳይ የስርዓት አለበኝነቱ አገልግሎቱን አገልጋዩ ከተገልጋዩ ጋር አገልግሎቱን የማደረስ ሁኔታዎች ላይ የሚታዩ ክፍተቶች አሉና እነዛን እንዴት ማረም ማስተካከል ማስታረቅና ወደ ቀደመው ስርዓት መመለስ ይቻላል ነው እና ሀሳቡ ነገር ግን እንዲህ እንደ መግቢያ እንደመነሻ እንዲሆነ ዝም ብለን ቀጥታ ወደ ችግሩ ከመግባት ችግሮች ሲፈጠሩ በመሰረቱ ቤተክርስቲያን እንደምታስተምረው ሰው በዚህ አለም ላይ ሲኖር የሚሳሳትባቸው ሶስት መሰረታዊ ምክንያቶች አሉ አንደኛው ስለማያውቅ ነው ሁለተኛው ሊያውቅ ስላልቻለ ነው ሶስተኛው ደግሞ ሊያውቅ ስላልፈለገ ነው ወደድንም ጠላንም ይሄ ሰበብ ወይም ምክንያት ሊሆን ነው የሚችለው ነገር ግን ምክንያቱን እንደመነሻ እናደርግና እስ እግዚአብሔር በረዳን መንፈስ ቅዱስ ባቀበለን በተለይ ሐዋርያው ቅዱስ ጳውሎስ ዕብራውያን መልእክቱ ላይ ገልጽ በሆነ በሚገባ አማርኛ እንደገለጠው አገልግሎት ሲባል እንደ ቤተክርስቲያናችን ተምህርት ከክርስትና አንጻር ነው ሰዎች በተለያየ መንገድ ሊረዱት ይችላሉ እኛ ቤተክርስቲያን ባስተማረችን ከልጅነት ጀምሮ ባገኘ ነው መረዳት ግን አገልግሎት ማለት የቀደመው የአገልጋዮችን ህይወት መቀጠል ወይም ደግሞ ሌሎች እንዲቀጥሉ ማስቻል ነው መሰረታዊ ተደጓሚው እንደ ቤተ ክርስቲያናችን ለዚህም ቅዱስ ጳውሎስ የእግዚአብሔርን ቃል የተናገሯችሁ ዋኖቻቸውን አስቡ ነው ያለው መናገር ብቻ ሳይሆን በህይወትም በስራም እስከ ማሳየት ድረስ ዋጋ የከፈሉትን እነሱን አስቡ ነው ስለ አገልግሎት ስናስብ አንደኛው ጉዳይ ይሄ ነው ሊነሳ የሚገባው እነዚያ ዋኖቹ የሚላቸው ነቢያት አዋርያ ጻድቃን ሰማታት ጸጋቸው የበዛላቸው ባላቸው ነገድ ግን ሳይሰስቱ የተሰጣቸውን በሰጫቸው ስም ይሰጡ የነበሩ እነርሱን ነው ሌላው ደግሞ አገልግሎት ማለት በምሳሌነት በአራያ ሊሆን የሚችል የእምነት ስራ ነው ሰውን ከእግዚአብሔር ጋር የማገናኘት ጉዳይ እስከሆነ ድረስ አገልጋዩ ምሳሌ አርአያ መሆን መቻል አለበት ይህም በዚህ ጉዳይ ላይ አብሮ መነሳት ስላለበት ነው ቀጥታ ችግሩ ይሄ ነው ይሄ ነው ያለው ብሎ መናገር ሊቀል ይችላል ግን ችግር ማዕከላዊ ነው እንደ ቤተ ክርስቲያናችን ትምህርት ችግሩን በዘላቂነት ለመፍታት የሚመቸው የሚመከረውም እንደ ቤተ ክርስቲያናችን ትምህርት መነሻና መድረሻውን ሲታወቅ ነው ሁልጊዜ ችግር ማዕከላዊ ነው የሚባለው ለዚህ ነው መነሻው መንስኤ አለው መድረሻው ደግሞ መፍትሄ ነው ስለዚህ ቀጥታ ችግሩ ላይ ከማተኮራችን በፊት የችግሩ መንስኤ ምንድን ነው የሚለውን ጉዳይ ላይ በተወሰነ ሀሳቦችን ለዋወጥ አሁንም እዚህ ላይ ሌላ ነገርን እንጨምር አሁን ያነሳ ነው ሀሳብ አገልግሎት የሚለውን ነው አገልጋይ ማለት ለማለት ነው በተለይ አሁን እየታይ በስብከትም በሌላም በቤተክርስቲያን አካባቢ ምእመኑ የሚፈልገውን አገልግሎት ታሳቢ የተደረገ አገልግሎቶች ይሰጣሉ ሰዎች ተሰጥቶናል ብለው እንደሚያስቡት ማለት ነው አሁን አገልጋይ የሚለውን ነገር እንደ ቤተ ክርስቲያናችን ትምህርት በሶስት መንገድ ለመግለጽ እንችላለን የመጀመሪያው ጠሪው ጥሪውንና የተጠራበትን አላማ የሚያውቅ ነው አሁን ከኔ ጀምሮ በዚህ አሁን ባነሳነው ትርጓሜ ብቻ በተለይ ጸጋ ላይ ያሆነን የምናገለግል ስንቶቻችን ነው አገልጋይ ማለት ጠሪ ያለው ጥሪ ያለውና የተጠራበት አላማ አለ ይሄንን እናውቃለን ወይ ወይም ደግሞ በዚህ አሁን በተነሳንበት ጉዳይ ላይ እንደዚህ ጊዜ ሰተን ርዕስ አንስተን እንድንነጋገር ሲፈለግ በዚህ ጉዳይ ውስጥ ሰለባ የሆኑ ወገኖች ይህንን ያውቁታለይ ነው ሁለተኛው ጉዳይ አዎ አውቀዋለው ገብቶናል አልከተባለ ለምንድነው ነፍሳትን ነብሳትን ማትረፍ ያልተቻለው? አሁን ስለማገልግል ስለ አገልጋይ ስናስብ ጠሪውን ጥሪውንና የተጠራበትን አላማ አውቋል ብለን የምንል ከሆነ ለምንድነው ታዲያ ነብሳትን ማዳን ሰዎችን ከእግዚአብሔር ጋር ማገናኘት ያልቻለው አገልግሎታችን ሌላው ክርስቶስን አውቆ መስቀሉን ከሚሸከም ይልቅ እኛን የሚከተል እኛን የሚያደንቅ የእኛን ጉባኤ የሚያደምቅን አይነት የጉባኤ አሰራር ስርዓትን መከተልስ ለምን አስፈልገ አሁን አገልጋይ ነኝ ብሎ የሚያስብ ሰው ይህንን ማወቅ መቻል አለበት ምክንያቱም መጽሐፍ ቅዱስም በሚገባን ግልጽ በሆነ አማርኛ ስለሚያስቀምጥልን ነው ሌላው ከተሰበከው ከክርስቶስ ይልቅ ለምንድነው ሰዎች እኛ ነው ማወቅ ምርጫ ያደረጉት አሁን ስራዬ ብሎ ጥናትም የሚያጠና ክፍል ቢኖር እና የዞረ መረጃ ቁጥራዊ የሆነ መረጃ ቢሰበስብ እግዚአብሔርን ከሚያውቅና እግዚአብሔርን ለማሳወቅ መድረክ ላይ ከተሰየመው ማንን ታውቃለህ ቢባል ብዙዎች የሚሰጡት የተሰያሚውን አገልጋዩን ነው ይሄኛው አካሄድ አደገኛ ነው ስለዚህ የመጀመሪያው ጉዳይ ጠሪውን ጥሪውንና የተጠራበትን አላማ የሚያውቅ መሆን መቻል አለበት አገልጋይ ይሄ ልምዳዊ ስሜታዊ ሳይሆን እምነታዊ የማሳመን አቅም ያለው ማለት ነው ሁለተኛው በፍጹምነት ደረጃም ባይሆን በልኩ ያለ በምሳሌ የሚሰብክ መሆነ መቻል አለበት የግድ ብህቱናን እየኖረ ሰዎች ወደ ብህቱና እንዲሄዱ ምንኩስናን እየኖረ ሰዎች ስለ ምንኩስና እንዲያስቡ የሚያደርግ አይደለም በተሰጠው ጸጋ በአቅሙ በሽሎታው በመክሊቱ ግን ሰዎችን በዚያ መንገድ ወይም ክርስቲያኖችን በዚያ መንገድ ምሳሌ ሊሆን የሚገባ መሆን መቻል አለበት ስለሆነ አለበለዛ ግን ነፃ ነኝ ሀላፊነቴን ተወጥቻለሁ ብሎ የማሰብ ጠባይ ነው የሚኖረው በቃ መቆሜ መናገሬ ከራሴ አውርጃ ያሉ አይነት ነገር ነው የሚኖረው እውነተኛ አገልጋይ ከሆነ ግን ነፃ ነኝ ብሎ አያስብም ለምን እዚህ ጋር እንዳስቀመጥ ነው የሁለተኛው ምክንያት ስለሚያስረዳ ሶስተኛው ህዝቡን ከዲያብሎስ እና አሰራር ነፃ ለማውጣት ዋጋ የሚከፍል ነው እንጂ ህዝቡን ወደፊት አውጥቶ እሱ የሚሆን አይደለም እንሰዋለን እያለ ሌሎች ሲሰዉ እሱ ጥጉን ይዝ አይደለም አሁን እየተስተዋል ያለው ነገር ግን በተለይ አሁን ባለንበት ዘመን ህዝቡን ስሜታዊ ማድረግ ቁም ብሎ እንዳያስተውል ነቢይ እግዚአብሔር ኤድሚያስ ቁሙና ተመልከቱ ቢልም ሐዋርያው ቅዱስ ጳውሎስ እኮ መቆም ብቻ በቂ አይደለም ማስተዋል የሚያስፈልጋል ብሎ ስላለ ማለት ነው ስለዚህ ይሄኛው ነው ሶስተኛው ደግሞ ከእግዚአብሔር በተሰጠን ጸጋ ቤተ ክርስቲያንን እግዚአብሔርና ህዝቡን እንደ ስርዓቱ ማገልገል ነው አሁን ማገልገልና እንደ ስርዓቱ ማገልገል ለየቅል ነው አሁን ሰው ሲጾምና እንደ ስርዓቱ ሲጾም በጾም የሚያገኘው ክብርና በረከት አንድ አይደለም ስለዚህ አገልጋይ ሲያገለግል ማገልገሉን ብቻ ሳይሆን ማሰብ ያለበት ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 14 ቁጥር 40 ላይ ሁሉን አድርጉ ነገር ግን በስርዓቱና በአግባቡ ይሁን ብሏልና ጸጋው ቢኖረንም እግዚአብሔር የሰጠን ነገር ቢኖርም ቤተ ክርስቲያንንም እግዚአብሔርንም ህዝቡንም ስናገለግል ስርዓትን መሰረት ያደረገን መሆን መቻል አለበት እንደ ቤተ ክርስቲያን አስተምሮ ይህም ሲሆን ምንድነው ሁለት ነገር ነው በውስጡ ያለው አንደኛ ስርዓት የሚል ነገር አለ ሁለተኛ ደግሞ ጸጋ የሚባል ነገር አለ ሰዎች ስለሚሰሙኝ አንደ በተርቱ ስለሆንኩኝ እድሉን ስላገኘው መድረኩን ስላገኘው ብሎ ያለቦታው ቦታው መገኘት የለበት የሚያስው ጸጋው መቀደስ ከሆነ ይቀድስ ስብከቱን ለሌላዊቶ ምክንያቱም ቅዱስ ጳውሎስ ኤፌሶን ምዕራፍ 3 ቁጥር 7 ላይ ግልጽ በሆነ ማብራሪያት በማያስፈልገው መልኩ እንደ ኃይሉ ሥራ እንደ ተሰጠኝ እንደ እግዚአብሔር ጸጋ ስጦታ መጠን የወንጌል አገልጋይ ሆንኩለት ነው ያለው እንደ ተሰጠኝ ነው እኔ እንደፈለግኩት ወይም እኔ እንዳገኘት አይደለም ያለው ስለዚህ ከዚህ ነው መነሳ ተመቻል ያለብን አሁን አገልግሎቱም አገልጋዩም ተገልጋዩም ጋር ያሉ ክፍተቶች አሉ ችግሮች አሉ መፍትሄ ያስፈልጋቸዋል ዩአሪደር ሊባሉ አይገባም እኔን አይመለከተኝም የሆነ ተቋም ነው የሆነ ሀላፊ ክፍል ነው ብለን የምንል ከሆነ ወደፊት ይህንን ነገር ገዝፎ ነው የምናገኘው ስለዚህ ሲጀመር አገልጋይና አገልግሎት የሚለው ነገር ገብቶናል ወይ ነው ከዚህ ነው አሁን ወደ መንስኤውን እንሂድ ምናልባት ይህንን ሀሳቦች ካስቀምጥኩኝ በኋላ ሌላውን ጉዳይ ደግሞ መምህል ያስከትልና እኔ መግባት በሚገባኝ ሰዓት ገባለሁ ይህንን ግን ላንሳ ቅድም በመግቢያ ላይ እንደገለጽኩት ሶስቱ ምክንያቶች መሰረታዊ ናቸው ይሄ አዳምና ሔዋን አትብሉ አትንኩ አትድረሱ አታስቡበት የተባሉትን ነገር በማድረጋቸው እግዚአብሔር ሲገለጥ በቂ ምክንያት ሰጥተዋል ምክንያት ስለማያድን ነው እነሱም የተቀጡት ክርስቶስም እስከ ሞት ድረስ ዋጋ የከፈለው ለክርስትና እነዚህ አለማወቅ ለማወቅ አለመቻል ለማወቅ አለመፈለግ የሚባሉ ምክንያቶች ከምክንያት የዘለለ ፋይዳ የላቸውም ግን ቢያንስ ለምንድን ይሄንን የምታደርገው ሲባል እንዲህ ሊል ይችላል ተብሎ ስለሚታሰብ ነው ግን አገልጋይ ከሆነ ፊት የሚቆም ከሆነ አውቀላችኋለው የሚል ከሆነ እኔ ልክ የሚል ከሆነ ግን ይሄ ጉዳይ እሱን አይመለከተውም ማለት ነው እኛ እንደ ምክንያት ብቻ ነው የምናነሳው የችግሩ መንስኤ ምንድን ነው ችግር ማዕከላዊ ነው ቅድም እንዳለው መንስኤ ከሌለው መፍትሄ ላይ መድረስ አይቻልም ችግሩን ዝም ብሎ ሲያወሩ ነው የሚኖሩ ለምን ዛሬም ያለው ይሄ አካሄድ ስለሆነ ችግሩን ማውራት ይባላል እንደ ከቤተ ክርስቲያን ውጭም ባለው በእኛም ውስጥ ግማሽ መድረስ ነው ይባላል ለመፍትሄ ግን የበለጠ አመቺ የሚሆነው መንስ የሆነ ማወቅ ስንችል ነው አንድ ሰው ሀኪም ቤት ሲሄድ ታሞ ነው ሀኪም ቤት የሚሄደው መቼን ጀመረህ እንዴት ጀመረህ ነው የሚለው አካሚው ለምን ስራውን እንዲያቀልለትና ቶሎ ከህመሙ ጋር እንዲገናኝ ፈውስም እንዲሰጠው ነው ያንን የሚያደርገው ስለዚህ ምንሴው መታወቅ መቻል አለበት አሁን ባለንበት ዘመን አገልግሎቱና አገልጋዩ ከስርዓት አንፃር ብዙ ችግር አለበት ሁላችንም አሁን የመጠን የይዘት የቦታ የጊዜ የሁኔታ ለውጥ ካልሆነ በስተቀር አገልግሎት አሁን አገልጋዩ ላይ ነው ትኩረት ተሰጥቶ ግን አገልጋዩ ልክ ካልሆነ አገልግሎቱም ልክ አይሆንም ተገልጋዩም በዛ ያክል አገልጋዩ ባሰምረለት መስመር ነው የሚሄደው ስለዚህ ሶስቱም ላይ ህመም አለ። ደውያል ቶሎ መፍትሄ ያስፈልጋቸዋል ለምሳሌ አገልጋዩ የሚፈለግበት አገልጋዩ የሚፈልገው ነገር ብለን ስናነሳ አደገኛ አሁን የሄድንበት ያለው መንገድ ለምሳሌ አገልጋዩ የሚፈልግበት የሚለው ነገር ላይ እንዲገለጽ ለማድረግ ሀሳቡን ሰዎችን ከእግዚአብሔር ጋር እንዲያገናኝ የምስራቸውን ጌልን እንዲሰብክ ሰዎችን እንዲያሳርፍ ሳይሆን ስለሆነ ፕሮጀክት ገዘፍ ያለ አገልጋይን መድረኩ ላይ እንዲገኝ የሚታሰብበት አሰራር አሁን እኔ በሽታው ያለው የሚለውን ነገር አጥርቶ ለማየት በጣም ብዙ ጥናት ብዙ ርቀት መሄድ ያስፈልጋል ግን እንዲህ ያለ አስተሳሰብ ያለን ሰዎች አለን መድረኩ ላይ ሆነን እግሌን ብናመጣው እኮ ይሄኛውን ፕሮጀክት ከግብ እናደርሳለን የሚል አሁን ፕሮጀክት መስራት ቤተክርስቲያንን ከጥገኝነት ማውጣት ክፋት አለው እያልኩ አይደለም መልካም ነው ግን ህንፃ ስላሴ ላይ መቼ ነው የሚሰራው ቅድሚያ መስጠት ያለበት አንድ ንደብር አፍርሶ ካቴራል ላድረው ብሎ ማሰብ ክፋት የለውም ነገር ግን በዚያች በደብር ውስጥ ያሉ ክርስቲያኖችን የሚያስችለናለ ስለዚህ አገልጋይን የሚፈለግበት መንገድ ለተሳሳተ ነገር መሆኑ አገልጋዩ ደግሞ የሚፈልገው ነገር ይሄኛውም አብሮ መነሳት ስላለበት ምክንያቱም እንዲህ በግልጽ እስካልተነጋገርን ድረስ አንዳንድ ጊዜ ጨለማ ሲለመድ ብርሃን ይሆናል ይባላል ሳይንሱ ጨለማ ውስጥ የአይናችን ሌንስ ቀስ ብሎ ስለሚከፈት ሻማም መብራትም ሳያስፈልግ ቁጭ ብለን ያሉ ነገሮችን ማየት እንችላለን ለምን ስንለምደው ማለት ነው አሁንም እያየ ነው ያለ ነው የስርዓት አለበኝነት ጉዳይ በጣም ስለተለማመድ ነው እንደተፈቀደ ሁላ እየታሰበ እንደተፈቀደ ቤተክርስቲያን ኦፊሻሊ እንደፈቀደች ተደርጎ ሁላ እየታሰበ ስለሆነ አገልጋዩን የሚፈልገው የሚለውንም ሀሳብ እዚህ ጋር አጥርተን መሄድ ስላለብን ነው ሰፊ ጉባኤን ጥቅምን አበልን ከአንድኛው ጋር የማነፃፀር ጉዳይ ቀርቶ ማለት ነው የተቀባንበት የቆምንበት የተጠራንበት አላማ ቀርቶ ልክ እንደ አለማዊ አሰራር ማናጀሮች ናቸው ኮንታክት የሚያደርጉት ከጉባኤ ሰዎች ጋር እንዲህ ያለ በጣም ውርድ ያለ ለምንም የማይጠቅም አይነት አካሄድ እየሄድን ያለ ነው የሚያወራው ሌላ ሰው ነው ጉባኤውን የሚያደላድለው ድርድር የሚያደርገው መስፈርቶችን የሚያወጣው አለቀ ሲባል ነው አገልጋዩ ማይክ ጨብጦ የሚቆመው ይሄ በጣም ስተት ነው መታረመች መቻል ያለበት ጉዳይ ስለሆነ ስለዚህ ግለጹት በማናጀር የሚመራ ጉባኤ አለ ማለት ነው መልካም መልካም በጣም አሁን ይሄንን እድል ሳገኝ የተሰጠኝ ጊዜ ትንሽ አጭር ስለሆነ በመረጃ በደንብ ማቅርብ የሚቻላል በደንብ ጉባኤው እንዲሰራ የሚፈልጉ አድባራት መምህሩን አያገኙት መሀል ላይ አሉ ይህንን ስራ የሚሰሩ እነሱ ጋር ነው ኮንታክት የሚያደርጓቸው ከእነሱ ጋር አብርቶ አለቀ ሲባል ነው ቦታው ላይ ሄዶ አገልግሎቱ የሚካሄደው ግን በዚህ መንገድ የሚዘራ ዘር ይበቅላሉ አላማው ሰዎችን ክርስቲያኖችን ከክርስቶስ ጋር ማገናኘት ከቤተ ክርስቲያን ህይወት እንዳይወጡ ማድረግ እንደ ዳዊት እላይ ሆኜ ቁልቁል ከማየት እታቸው ርጄ ሰዎች እኔን ቢረግጡኝ በእግዚአብሔር ቤት መጣል ነው ምርጫ ብሎ ያለውን አስተሳሰብ በስ ውስጥ ማሰረጽ ነው የወንጌል አላማው ይሄ ነው ከፍታን ሳይሆን ዝቅታን ትቢትን ሳይሆን ትትናን መስበክ ነው ግን እኛ በዚህ መልኩ ልክ ባልሆነ መንገድ አርአ ያምንሆን ከሆነ ስህተት ነው ስለዚህ እንዲህ አይነት አካሄዶችም አሉ መንስኤ ነው አሁን እያየን ያለ ነው ሌላው ቅድም እንዳነሳ ነው ብሎ ነበር ለመባል ብቻ ወቅቱን ጠብቆ የሆነ ነገርን ሚዲያዎችን ተጠቅሞ ሶሻል ሚዲያዎች ላይ የሆነ ነገር ብቻ ጣል አድርጎ ግን የማስቀጠል ነገር አለመኖር ወቅቱን የጠበቀ ነገርን ጣል ማድረግ ግን ያ ጣል የምትደረገዋ ነገር አሁን ብዙዎች የክርስትና ህይወታቸው በስሜት የተቃኘ ስለሆነ አገርን የሚያውቅ ችግሩን ላይ ይዞ ሊመጣ ይችላል ለምን የምናየው ስለሆነ የሚሰጠው መልስ እንዲህ የሚላላኳቸው ነገሮች ሁሉ በጣም ጥሩ ስላይደሉ ስለዚህ የሆነ ወቅትን ጠብቆ ብቅ ብሎ ከዛ በኋላ ጥፍት የማለት ነገር አለ ስለዚህ ያ ደግሞ ምንድከምንድ ነው የሚመነጨው ካለመብሰል ነው የቤተ አገልግሎት የሆነ አጋጣሚን ጠብቆ ገዝፎ ለመታየት የምንሄድበት ሳይሆን እውነትን መሰረት ያደረገ መሆነ መቻል ስላለበት ነው ሌላው ጸጋን ስጋዊና ምድራዊ ለሆነ ጥቅም ብቻ ማዋል ይሄ የተነሳነበትም ጉዳይ ይሄ ስለሆነ ነው ምክንያቱም እኔ በስጋ ስለማገኘው በምድር ስለምጠቀምበት ጊዜያዊ ስለሆነ ጉዳይ ብዬ ማይክ ጨብጬ መስቀል ይዤ ቀሚሴን ለብሽ መድረክ ላይ የምቆም ከሆነ ትርፍ የለውም ሌላውም እንደዛ እንዲያስብ ነው ማደርገው ምክንያቱም ትውልዱ በተለይ የሚያደንቀውን የሚያውቀውን መምህር ምንም ማድርግ ቢለው ለማድረግ ወደኋላ አይልም ስለዚህ እንዲህም አለ ጸጋን ስጋዊና ምድራዊ ለሆነ ጥቅም አዋል ይሄንንና ይሄንን መሰለ ችግሮችን ከጥቂቱ በስተቀር ይሄ አሁን የምናነሳቸው የወል አይደለም ሁሉንም አይደለም እያልን ያለነው ቅዱስ ጳውሎስ ጻድቅ የለም አንድስ እንኳን ሲል ከእሱ በፊት የነበሩ በሱ ዘመን በኋላም የሚነሱትን ቅዱሳንን እየዘለፈ አይደለም ከተሰበከው ከተነገረው ከተሰራው ስርዓት ክርስቶስ ከከፈለው ዋጋ ክርስቲያን ተብለን ከመጠራታችን አንጻር ያለውን ፍሬ ማነሱን ሲገልጽ ሌሎች በሌላ መንገድ ሊረዱት ይችላሉ ስለዚህ ይሄ አሁን የምናነሳቸው ጉዳዮች በኋላም የምናክላቸው ነገሮች ሁሉንም የሚያጠቃልል አይደለም ጥቂት ናቸው ግን እነዛ ጥቂቶች ሌሎችን ላለማለማመዳቸው እርግጠኛ መሆን አይቻለም ይሄ ደዌ ስለሆነ ማለት ነው ምክንያቱም እንዴት ነው እናንተ የምታገለግሉት እንዲ ነው እንዴ እናንተ ተጎርታቸኋለሁ ብለው ካሏቸው ወደ እነሱ ፎርማት ወደ እነሱ መስመር ወደ እነሱ አስተሳሰብ መግባታቸው ይቀር ለዚህ ነው በጊዜ መፍትሄ የሚያስፈልገው እንደ መንስኤ ተደርገው የሚቀመጡ እነዚህ ና ም ሱራፌ ላሰፋ ያ እንግዲህ እርስ እንደነገሩን ስተት እየሰሩ ያሉ ሰዎች ምክንያታቸው ተጠቅልሎ አንድ ነው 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 ዓለም ዋቅን በሶስት ከፍለውታል ከክርስቶስ ልደት በፊት የተነሳ ፈላስፋ ሶስት ሺህ ዓመታት የቀደመ ስመክርስትና ክርስትና ሀብተ ውልድና የለውም የእሱ የሥነ ምግባር ትምህርት ግን ወንጌል ነበር የሚገርሞት እግዚአብሔርን ያውቃል ስለ እግዚአብሔር ተናግሯል የእግዚአብሔርን ትእዛዝ የኖረ ሰው ሮንግ ዱንግ ዝ ፕሮዳክት ኢግኖራንስ ጥፋት ስራ ምን ጊዜም የድንቁርና ውጤት ነው ብሏል ይህም በአውደ ላይ ችግር እየፈጠረብን ያለው እሱ መሆኑን ነግረውናል መምህር መታሰቢያ ደምሴ በሳቸው ላይ የሚጨምሩት ነገር ይጨምሩና ቀጣይ ጥያቄ ጠይቆታለ አመሰግናለሁ መምህር መጀመሪያ የተነሳው ህይወትን የሚለውጥና የማይለውጥ ስብከት ብለን ነው በጥያቄያችን ያነሳ ነው ጥያቄው በጣም መሰረታዊ ስለሆነ ነው የህይወት ለውጥ እንዲሁ አይመጣ ትጋት ይፈልጋል ልፋት ይፈልጋል ክትትል ይፈልጋል እንደምንተክለው ችግኝ እንደምንወልዳቸው ህፃናት ከጅማሬ ጀምሮ እስከ መጨረሻው ድረስ ተከታትሎ ማብቃት ያስፈልጋል የሆኑ አገልጋዮች ድንገት መጥተው በሰበኩት ስብከት የሰው ለውጥ እንዲሁ አይመጣም ፕሮጀክት አድርጎ ማሰብ ያስፈልጋል የህይወት ለውጥ እንዲሁ አይመጣም አሁን ማየት ያለብን በክርስትና ህይወት አረዳድ ስናስተምር ቤተ ክርስቲያን የምታስተምረን ትምህርት ምንድን ነው ህይወት ከወጣኒነት ይጀምራል ፍጽምና ይደርሳል ንጽህና ቢሆን ከንጽሐ ስጋ ይጀምራል ንጽሐ ልቡና ድረስ ይደርሳል እንዲሁ የሚመጣ ነገር የለም በመካከል መቶ በተነገረ ነገር በመካከል መቶ ከሌ የሚባል ሰው መጣ ከሌ የሚባል ሰው ቀረ በሚል ነገር የህይወት ለውጥ አይመጣም ረጅም ጉዞ ስለሚፈልግ ማለት ነው ሲጀመር አገልግሎት መልካም ባርነት ነው ታዛዥነት ነው አንድ ሰው አገልግሎ ገንዘብ ከወሰደ አገለገልኩ ሊል አይገባም ስራ ሰርች የመጣው ነው ማለት ያለበት አገልግሎት ከሆነ ግን መታዘዝን ይፈልጋል ትህትናን ይፈልጋል እሺ ማለትን ይፈልጋል አገልጋዩ ምን ይፈልጋል ሳይሆን የሚያስፈልገው ነገር ለአገልግሎት የጠራው ተቋም ለአገልግሎት የጠራችው ቤተክርስቲያን ህዝቦቿ ምን እንዲሆኑ ፈልገው ነው የተጠራበት ዓላማ ምንድን ነው ሊያደርስ የመጣው መልእክት ቤተክርስቲያን እንዲናገርላት የፈለገችው ነገር ምንድን ነው የሚለውን ነገር በደንብ ለይቶ ማወቅ መቻል አለበት እንደዛ ካልሆነ ግን ይሄ ስራ ነው እንጂ አገልግሎት ሊባል አይችልም አይስ ጳውሎስ ይህንም ጥሩ አድርጎ ተርጉሞልናል እህሉን የሚያሄደውን በሪ አፉን የሚገባውን ድርጎ ስጥ ደሞ ስጥ ነው ለአገልጋይ ደሞ ይገባል ለአገልጋይ ደሞ ይገባል መልካም እኔ ኮ ማለት የምፈልገው በወጉ የተሰጣቸውን ቢቀበሉ ችግር የለብኝም በወጉ የተሰጣቸውን ማለት ምንድን ነው በልቡ እንዳሰበ ስጥ ይላል አይደል ቤተክርስቲያን ካላት ካደረገችላቸው በረከት ነው ብለው እጅ ስመው ቢቀበሉ ደስ ይለኛል የኔ ጠብ ይሄን ያክል ካልተመዘነልን አናገለግልም እያሉ የሚያኮርፉ ነው ገንዘብ ራሳቸው ይጠይቃሉ ራሳቸው ይጠይቃሉ ራሳቸው ይመዝናሉ እርሶ እንደውም ብዙ ጊዜ የክፍል ሀገር ጉባኤ እያስተባበሩ ሰባካን በማይደርሱበት ቦታዎች ሰባካን ለመላክ ሲታገሉ አይወታለን ትክክል ነው እንደ አንድ ሰባኪ ስንት ብር ይጠይቃል አሁን ለምሳሌ እኔ ያደኩበት ሀገር ገጠር ነው እኔ በምክንያት ወደ ከተማ መጥቻለሁ ግን ላይ ጉባኤ እንዲሰራ ፈልጋለሁ ቤተክርስቲያን ላይ ፕሮግራም እንዲዘጋጅ ይፈልጋለሁ የገጠር ቤተክርስቲያን ነው ደሞዛቸው 3400 መቶ ብር ነው በወር እነዚህ አብያተ ክርስቲያናት ለሰባኪያን የሚሆን ለዘማሪያን የሚሆን ወጪ ሊያወጡ አይችሉ ስለዚህ እኔ ጓደኞቼን ወዳጆቼን አስተባብሬ ጉባኤ እንዲሰራ ፈልጋለሁ በስም ጠቅሼ ባመሰግናቸው ሁላ ደስ የሚለኝ ምንም ምኔት ሳይቀበሉ የሚደረግላቸውን ብቻ ተቀብለው እሺ ብለው ሄዶ የሚያገለግሉ ጥሩ ጥሩ ጓደኞች ቤተክርስቲያን ሰታኛለች። በዛው ልክ ደግሞ ወዲያውኑ እግዚአብሔር ይስጥልኝ ብዬ ገንዘብ እንደሰጠኋቸው የሰጠኋቸውን ገንዘብ ቆጥረው እች ምንድናት ያሉኝም ሰዎች አሉ እናኔ ኩል አገልግሎት ነው የመጣ መሰለኝ በቃ እነዚህ እነዚህ ሲባሉ የሚያኮርፉ አሉ መንገድም ላይ ድጋሚ ሊያናግሩንም የማይፈልጉ ሰዎች አሉ ይሄ ትክክል አይደለም የገጠር ቤተክርስቲያን በእነዚህ ሰዎች መገልገል የለባትም የገጠር ቤተ ክርስቲያን እነዚህን ሰባኪያን ማግኘት የለባትም። አንዳንዴ ደግሞ በየምክንያቱ የምንሰማው በጣም የሚያሳፍር ነገር አለ ቤተ ክርስቲያን እኮ ሀብታም ናት ይባላል ቤተ ምንም ልታደረግ እኮ ትችላለች ብለው የራሳቸውን የገንዘብ ፍቅር በቤተ ክርስቲያን ገንዘብ የሚያመካኙ ብዙ ሰዎች አሉ እንደዚህ አይነት እሳ ትክክል አይደለም መሆን ያለብን የልጅነታችንን ድርሻ እንወጣ ብለን ካሰብን የቤተ ክርስቲያን ልጆች ብለን የምናስብ ከሆነ በሚገኝበት ብቻ ምሮት ትክክል አይደለም ምንም በሌለበት መድረስም ያስፈልጋል ቤተ ክርስቲያንን እንታደጋለን ብሎ የሚያስብ ሰባኪ ካለ በአደባባይ ቆሞ መግለጫ መስጠት ምናምን ሳይሆን የሚያስፈልገው የችግሩን መካፈል ችግሩን መካፈል ራሱ ወርዶ የዚህ ሰለባ መሆን ግዴታ ያስፈልጋል እየሞቱ ነው ማገልገል እየተራቡ ነው ማገልገል እየተጠሙ ነው ማገልገል ድሎት ባለበት እየዞሩ አደለም አገልግሎት የነበረው በመጽሐፍ ቅዱስ ታሪክ የምናውቀው አገልግሎትንና አገልጋዮችን በተመለከተ ሲያስተምር ጫማ እንዳያረጉ ልብስ ተጨማሪ እንዳይዙ በእጃቸው በትር እንዳይኖር ተነግሮ አለምን ያጣፈጡ ሐዋርያት እንዳሉ የሚናገር ሰባኪ ገንዘብ አነሰኝ ብሎ የሚያኮርፍ ከሆነ ችግር ነው ስለዚህ እኔ በመከፈላቸው ችግር የለብኝም የተመዘነልን አነሰን ብሎ የሚያኮርፉ ሰዎችን ግን አምርሬ ይቃወማሉ አምርሬ ጣል የተመዘነልን ማለት ተቆጥሮ የተሰጠን ብር አነሰ ነው አነሰን ጉባኤ ላይ መምራን ሲጋብዙስ ይህን ያህል ብር ካልከፈላችሁ አንመጣም የሚሉ ሰዎች አሉ ተመነስ ይናገራሉ በጣም አው ስንት ተደረሰ በጣም አሁን ማለት ይህ አገልግሎት ነው ቤተ ክርስቲያንን መታደግ ከሆነ ቅድም አባታችን ገልጸውታል ብሩን ነገሩ ስ ነው የሚጠየቁ ሰዎች አሉ በቃ እንደዚህ አድርጎ እንደውም አንዳንዶቹ ወደ ጠየቅከው ጥያቄ ይመለሱ ሲጠየቁ ከሌባክ ዚህ ቀን በዚህ ቀን ምተ እንዲ ሲሉት በግለሰብ ደረጃ ነው ወይስ በግሩፕ ደረጃ በግለሰብ ደረጃ ግለሰብ ግለሰብ ደረጃ አሁንን የሚሄድበት ቦታ ላይ ለአንድ ሰው እስከ 10 ሺህ ብር ተጠይቅ በዚህ ሂሳብ አምስት ሰው ብንወስድ 50 ሺህ ብር ብንከፍል የቤተ ክርስቲያኑ ምናልባትም የስድስት ወር በጀት ነው ለገጠራ አብያተ ክርስቲያናት ትርጉሙ ከባድ ነው ከተማ ላይ ያላቸውን ሊሰጧቸው ይችላሉ ከተማ ላይ እዚህ አዲስ አበባ ላይ ለሚደረግ አገልግሎት ይሄንን ብር ምናልባት ለአንድ አገልግሎት ተቀብሎ የሚመጣ ሰባኪ ሊኖር ይችላል ያርግለትን ያልቃወመው ችግር የለውም ግን ቤተ ክርስቲያንን በሚመለከት ወደ ገጠር ስንወጣ የገጠር ቤተ ክርስቲያኖች ምን ይመስላሉ ያሉበት ነባራዊ ሁኔታ ምንድን ነው ብሎ ማሰብ ይገባ በ21 መቶ ክፍለ ዘመን እጣን እየተቆጠረ የሚሸጥበት ሀገር አለ ዘቢብ እየተቆጠረ የሚሸጥበት አለ ህዝቡም የተቋጠረ ጣን የተቋጠረች ዘቢብ ትንሽ ይዞ የሚሰጥበት አለ ገጠሩን የሚቃኝ ሰው ይህንን ያውቀዋል ስለዚህ ሚዛናነሰን ብሎ የሚናገሩት አገልጋዮችን እነዚህ ሰዎች ግን እንደ አውዶ ምረት ላይ ቁመው ለሁለት ጌቶች ትገዙ ዘንድ አይቻላችሁም አንዱም ምረጡ የሚለውን የወንጌል ቃል ተናገር ያውቃሉ እንደዚህ አይነት ሲጀመር ነግር ሊወት አለው እኮ የጠራን አካል ምን እንድናገለግልለት ይፈልጋል ብሎ ማሰብ አይፈልጉም። ለምሳሌ በዚህ አሁን ባለንበት ሰዓት የዓለም ብርሃን የሚባል በቤተ ክርስቲያን ስር ያለ ብዙ ምእመናንን ባሉበት የሚያስቀር ከስርዓተ ቁርባን የሚያሰንፍ ነገረ ስጋዊን የሚጋፋ ትልቅ ክህደት አለ የሰሞኑ አጀንዳ የዚህ ዓመት በጣም አይለኛ እንቅስቃሴ የነበረው ይህ ነው ለዚህ አገልግሎት ተወስዶ ምንድን ነው ያለን ብርሃን የሚባል የሚል ሰባኪ አለ የቤተ ክርስቲያን አገልጋዮች የሚጠበቅባቸው ዘመኑን መዋጀት ነው ሌላው ሰው ካወቀ በኋላ መከተል ሳይሆን የሚጠበቅብን ሰውን ቀድሞ መረዳትና መዘጋጀት ነው የሚያስፈልገው ምክንያቱም ስብከት ዓላማው ሶስት ነው አንዱ ማሳወቅ ነው አንዱ ማሳመን ነው ሌላው ደግሞ ማርኮ ማስቀረት ነው እንኳን ሌሎቹን ማርከል ልናመጣ ያለንን መጠበቅ እየተቸገርን እንደነዚህ አይነት አገልጋዮች ለውጥ ያመጣሉ ብሎ ማሰብ ትንሽ ይከብዳል ስለዚህ አንዳንድ ጊዜ አገልግሎታችን ራሱ የማይመልሳቸው ጥያቄዎች አሉ ይመስለኛል ምክንያቱም ሰባኪው ራሱን ሳይለውጥ ሌላውን ለመለወጥ ባይለፋ ነው መልካም አንዳንዴ በብዙ አገልጋዮች ዘንድ የሚታየው። አገልጋይ ስለተባልን ብቻ ወይ መምህራን ተብሎ አደባባይ ላይ ስለወጡ ብቻ ህዝቡ አያቅም ብሎ ማሰብ በጣም ከባድ ለምሳሌ እርስዎ ዛሬ የማይሰብኩ ከሆነ በሌላ ቋንቋ ቁጭ ብሎ የሚማሩ መምህር ነት አባታችን ዛሬ አገልግሎት ባይኖራቸው በሌላቸው ቀን ቁጭ ብሎ የሚማሩ መምህራን ናቸው እነዚህ መምህራን መካከል ቆሞ እንደሚያስተምር ሰባኪ ሁሉ መረዳት መቻል አለበት የማስተምረው ሰው ከኔ በታች ነው ብሎ የሚያስብ ከሆነ ያንቀን ነው ችግሩ የሚፈጠረው ስለዚህ ከኔ የተሻለ አዋቂ አለ ከኔ የተሻለ አገልጋይ አለ ብሎ እያንዳንዱ ሰባኪ አይኖቹን ከንባብ ህሊናውን ከመጠየቅ ማሳረፍ መቻል የለበትም ብዬ አስባለሁ ምክንያቱም ስብከታችን እራሱ ገልብጠን ብናየው አውቆ እግዚአብሔርን ፈልጎ ለመጣው ሰው ነው እን የደረስንለት እኮ እግዚአብሔርን ለማያውቀው ተስፋ ቆርጦ ለተቀመጠው እኮ ስብከታችን እየደረሰ አይደለም ለምሳሌ ከእግዚአብሔር የተለዩ ብዙ ወጣቶች አሉ የብዙዎቻችን አገልግሎት የሰባኪያን አገልግሎት እግዚአብሔርን ሰምተው የእግዚአብሔርን ቃል ሰምተው እግዚአብሔርን ለመታዘዝ ፈልገው የመጡትን ነው እንጂ ወንጌል የሚያስፈልጋቸውን አገልጋዮች ዳሶ ያገኘ አይደለም ብዙ ወጣት የእግዚአብሔር ቃል የሚያስፈልገው በመከነ ተስፋው ላይ ሀያው ተስፋ የሚዘራለትን የእግዚአብሔር ቃል የሚፈልግ ብዙ ሰው ያለው እውጭ ነው ያንን ታሳቢ ያደረገ አገልግሎት እያገለገለን ስላልሆነ ማሳወቅ ላይ ችግር አለብን ማሳመን ላይ ችግር አለብን ማርኮ ማስቀረት ላይ ችግር አለብን የሁላችንም አገልግሎት ተመሳሳይ ሆኖ ነው የተቸገር ነው በቃ ጉባኤ አለ ይባላል ሰው ይመጣል የመጣውን ሰው እናገለግለ የማይታዘዘው ሰባኪ የሚታዘዘውን ህዝብ ላስተምር ካለው ችግር ነው ስለዚህ አገልግሎታችን የሰመረ የማይመስለኝ እነዚህ ነገሮች ታሳቢ ስለማናደርግ ነው መልካም ነው መምህር በታሳቢ ደምሴ በጥሩ ቃላት ገልጠውታል ወደ ቀስ ሱራፌ ላሰፋ እመለሳለሁኝ ቅድም ሲናገሩ ብዙዎች ፕሮጀክት ቀርጸው ልማታዊ ስራ ላይ ነው አትኩሮት ያደረጉት ህንፃ ስላሴ ሳ የሰራሙ ወይ ያሉ ሰውን ነው ያው እንግዲህ አናፂው ሳለሁ በትክክል ተሰርቷለ አናፂው ህንፃ ስላሴ እንዲሰራ የተዘጋጀ አናፄ ችግር አለበት ስርዓት አልበኛ ሆኗል እያል ነው እነዚህ ችግሮቹ ምንድን ናቸው ስር የሰደዱ ችግሮቹ አንድ ለሶስት ብለው ሲኝገሩ